ጤና ስትልኝ ጤንነት ነኝ። እንግዲህ የህይወት ልምዶቼን ለእናንተኛ ጫወትኩኝ እዚህ ክፍል ላይ ደርሻለሁ። ባለፈው ክፍል ላይ ያነሳዋቸው የነበሩት ያው አዲስ አበባ ላይ የነበረኝን የመጀመሪያዎቹን የጎጆ መውጣት ሂደት ምን ይመስል ነበረ የሚለውን ነው ለማንሳት የፈለግኩት። ያው ጥሩ የተደላደለ የሚመስል ብቻ በሁሉም አቅጣጫዎች ላይ ጥሩ የሚባሉ ነገሮች ነበሩ የነበሩት። ያው ውጣ ውረዶቹ ጥቃቅን ነገሮችም ቢኖሩኝም ግን ይሄንን ያህል ይሄ ነው ብዬ እንደው በዋናነት የማነሳው ጉዳይ እዛ ውስጥ የለም። ነገር ግን አንድ ትልቅ መሰረታዊ ጉዳይ ግን እንግዲህ ወደ አዲስ አበባ የመጣሁበት አንዱ ትልቁና መሰረታዊ ጉዳይ ቀደም ብሎ እኔ ውስጥ የተቀመጠው ሀሳብ ነው። የራቀውን ታቀርባለህ ወይም የተደበቀውን ምስጢር ትገልጣለህ የሚል ሀሳብ ስላለ ወደዛ የሚወስደውን መንገድ ነው እየተጓዝኩ ያለሁት። ስለዚህ እዛ አዲስ አበባ ላይ በመጀመሪያዎቹ አካባቢ ላይ በመኖር ሂደት ውስጥ ያለው ነገር የተመቻቸ ቢመስልም የተመቻቸ ማለት እንደው የደላኝ ባይሆንም ግን አዲስ አበባ ላይ መቆየት በሚያስችለኝ ሁኔታዎች ተፈጥረዋል። ትምህርቴንም በተወሰነ ደረጃ ላይ መቀጠል የምችልበት ሂደቶች ተፈጥረዋል። ስለዚህ እነኛ በራሳቸው አንድ ትልቅ ነገር ነው ለኔ። ነገር ግን የመጣሁበት ዓላማ ደግሞ በሌላ በኩል ላይ ደግሞ በመሰረታዊ ደረጃ ላይ ደግሞ ሌላ አለ፣ ከኋላ በኩል የተቀመጠው ክፍል አለ። ስለዚህ እነዚህን ሁለት ነገሮች ማለት ነው በአዲስ አበባ ውስጥ ያለኝ የመኖር ሂደትና ከኋላ በኩል የመጣሁበት ዓላማ ጋራ በሁለቱ መካከል ላይ የሚገጥሙኝ አንዳንድ ችግሮች ነበሩ። እነሱን ክፍሎች ለእናንተ እንደው ለማጫወት ፈልጌ ነው በዚህኛው ክፍል ላይ። አንደኛው ያው እስቲ እንዴት ሆንክ ያ ሀሳብ ከምን ደረሰልህ የሚባለው ጉዳይ አለ። ያው ቀደም ባለው ክፍል ላይ እንዳጫወትኳችሁ እኔ መሰለኝ የነበረው ኮተቤ ትምህርት ቤት ውስጥ ስገባ እዛ ትምህርት ቤት ውስጥ ብዙ እውቀቶች፣ ብዙ ጥበቦች የማገኝ እና ከዛ በመማረው ውስጥ አሁን ከዛ ውስጥ አውጥቼ ያው የራቀውን ማቀርብ እንደዚህ አድርጌ ነበር የገመትኩት የነበረው እና ያው የመጀመሪያዎቹ 6 ወራት ትምህርቶቼ በደንብ በቃ ጠንከርከር ያሉ ናቸው። ትምህርቴ ላይ የሚበለጠ በጣም ትኩረት አድርጌ የምሰራ ነበርኩ ምናምን። ብቻ አንደኛውን ዓመት የመጀመሪያውን 1987 ዓመተ ምህረት እንደው ደህና ነኝ በትምህርትም ምናምን ውጤቴም ጥሩ ነበር። 3.6 አካባቢ 3.6 አካባቢ መሰለኝ መጀመሪያው አካባቢ ላይ የነበረው ውጤት ያመገኘሁት ማለት ነው በመጀመሪያው ዓመት 1987 ዓመተ ምህረት ላይ። በኋላ ላይ ግን ምንድን ነው እኔ እዛ ውስጥ ያሉት ነገሮች እንደጠበቅኳቸው ሆኖ አላገኘኋቸውም። ማለት የምፈልገውን ነገር የሚሰጡኝ አይነት ነገር አይደሉም። እንደውም ለእኔ የገባኝ በዛን ወቅት ማለት ነው እና ለእኔ የገባኝ እኔም የገባኝ ሳይሆን እንደውም መምህሩም ሲያወራ የሰማሁት ነው ነገሩ። እኔም የገባኝ ነገር እንደውም ያለኝን ነገሮች የሚያስጠፋብኝ አይነት ነገር ነው ይመስለኝ። ማለት ቀድሞ የያዝኳቸውንም ነገሮች እንደውም የሚያስበትነኝ ነገር እና ያንን የተበተነውን መልሼ ስለቅም እድሜን መፈጃ አይነት ነገር ነው የመሰለኝ እና ስለዚህ እዛ ላይ ያለኝን ትኩረት ታውኩት በትምህርቱ በኩል ያለው ማለት ነው ሙሉ ለሙሉ ታውኩት። እና በኋላ ያው እንግዲህ ሌላ ሀሳብ የማገኝበት ቦታ እንደገና መፈለግ ጀመርኩ ማለት ነው። ስለዚህ ያ ድጋሜ ሀሳብ ላገኝ የሚችለው እዛው መጽሐፍቶች ውስጥ ብገባ ነው አልኩና ያው ጊዮርጊስ ቤተክርስቲያን ፒያሳ ላይ ማለት ነው እዛ እየሄድኩኝ የሃይማኖት መጽሐፍቶችን የጥን እንደዚህ መጽሐፍቶችን እየገባው ማንበብ ጀመርኩ ማለት ነው። ያው ወደ ድሮ ቦታዬ እንደገና ተመለስኩ ማለት ነው ወደ መጀመሪያዎቹ አካባቢ። በኋላ እዛም ላይ ያው ባለፈው እንዳጫወትኳችሁ ያ መስመር እንደማይወስደኝ እንደገና ከራሴ ጋር ተሟገጥኩ ማለት ነው እና ያ መስመር አይወስደኝም። ስለዚህ ወደ ዋናው በተፈጥሮ ውስጥ ወዳለው መስመር መመለስ አለብኝ፣ በተፈጥሮ ውስጥ ወዳለው ጥበብ ማለት ነው፣ ወደ ተፈጥሮ ውስጥ ወዳለው ሂደት መመለስ አለብኝ የሚል መሰረታዊ ሳቤ ያስኩኝ ማለት ነው። ስለዚህ ከዛ በኋላ ምን ሆነ እንግዲህ ይሄ ጥያቄ እኔ ውስጥ መጣ። እንግዲህ እኔ ብዙ ጊዜ ላይ የምፈልጋቸው በዛ በአክሱም ዘመን የነበረ ስልጣኔ ምን ነበር፣ የዛ ጥበብ ደረጃ ምን ነበር የሚለውን አንድ፣ ሁለተኛው እዚህ በላሊበላ ዘመን ላይ የነበረውን ከፍታ፣ በዛ ጊዜ የነበረውን የጥበብ ከፍታ ምን ነበር የሚሉት ነው። እንግዲህ በኢትዮጵያ ውስጥ በኢትዮጵያ ላይ እንደ ብርሃን አበሩ ተብሎ ትልልቅ ጥበቦች የሚባሉትና አሁን ማለት በብዛት የሚያወራላቸው እዛ አካባቢ ላይ የነበሩትን ጥበቦች ስለሆነ እዛ አካባቢ ላይ የነበሩ ጥበቦች ምን ነበሩ የሚለውን ፈልጎ ማግኘት ነው ይፈል። ልክ ነው፣ በታሪክ ምናምን የምንሰማው ምናምን አለ፣ ይሄ በመጽሐፍቶች ውስጥ ያለ ነው። እኔ እሱን አይደለም የፈለግኩት፣ ያንን ሁለተኛ በታሪክ የሚነግረን ያው ስለነሱ
የሚተረከው ነገር ነው። እኔ ግን ራሱ የነሱን ታሪክ ሳይሆን የፈለኩት የነሱን ጥበብ ነው የፈለኩት። ስለዚህ የነሱ ጥበብ ዛን ሰዓት ምን ነበር የሚለውን ለማግኘት ነው ፍላጎት ያለው። ስለዚህ ወደዛ እንዴት ነው የሚሄደው ነው ጥያቄው። እዛ ያለን ጥበብ እንዴት ነው በመጻፍ ማልፈልገው ከሆነ በሌላ ወይ ዛ ቦታ ላይ ሄጄ ወይም ተቆፍሮ የተቀበረ ነገር አግኝቼ ወይ ከዛ ወስጄ አይቼ ወይ አግኝቼ ካልሆነ ወይ የሚነግረኝ ሰው ከዛን ጊዜ የነበረም ይሁን ብቻ የሆነ መጥቶ የሚነግረኝ ሰው ከሌለ እንዴት ነው ያነዛ ወደዛ ጥበቦች የምደርሰው የሚለው ለእኔ ፈታኝ ሆነ ጉዳይ ሆነ እና ሁል ጊዜ እሱን አስላስላለሁ። በቃ እንዳልኳችሁ ካሳንጀስ አካባቢ ነው ትምህርት ቤታችን ያለው። ስለዚህ ማታ ላይ ከዛ ስመለስ በግሬ ነው የምመጣው። ስለዚህ መንገዶቼ ላይ ሁል ጊዜ ሀሳቤ ከዛ ጋር የተጠነጠነ ነው። እንዴት ነው ወደዛ የሚሄደው የሚለው ትልቅ መሰረታዊ ሀሳቤ ነው። ትምህርቱን ያው እንደም ዝም ብዬ የተማረ ነው እንድባል ብቻ መማር ጀመርኩ ማለት ነው። ከዛ አንድ ቀን በዚህ ቀን ላይ ነው ትዝ ይለኛል እና በዚህ በእንትን ነው የምመጣው፣ በዚህ በባልደራስ በኩል ላይ ባልደራስን የምታውቁት እና እዛ አካባቢ ላይ ያኔ ፈረሶችም አሉ እዛ ግቢ ውስጥ እና አጥሩ ሽቦ አጥር አለው። ቀጭን መንገድ አስፋልት አለች ወደ ላይ፣ አሁንም አለች። በእርግጥ ያው ሰፍታ ነው አሁን ሰፊ ሆኖ በትልቁ ተሰርቷል። በፊት ላይ አንድ ቀጭን መንገድ ነች ያለችው አስፋልቷ። በዛ በኩል ላይ በሽቦ አጥር ላይ እንደዚህ ባርዛፎች ምናምኖች ነገር አሉ። ሚካኤል እና ኡራኤል ደግሞ ጥምቀት ላይ የሚያድሩት እዛ አካባቢ ላይ ነው እና በሱ በኩል ነው ወደ ቤት የምመጣው እና እዛ ጋር የሄድኩኝ መንገድ ላይ ያለው አንድ ሀሳብ አገኘው። ምናምን ነው ያገኘሁት ሀሳብ፣ እንግዲህ እኔ የምፈልጋቸው የጥበብ የሚገኙባቸው ቦታዎች ሩቅ ናቸው። 700 ዓመታት አካባቢ ርቀት ያለው ነው ወደኋላ፣ የዚህኛውን 10ኛውን ከፈለግ ነው ማለት ነው። እዛኛውን ከሄድ ደግሞ በደባሴ ይርቃል። ስለዚህ እንዴት ነው እዛ አካባቢ ላይ ያለውን የማገኘው የሚለው ስለሆነ ጥያቄ ያለው አንድ ነገር አገኘው። እሱ ምንድን ነው፣ በዝርዝር ነገሮችን ካወቅ በጥቅል ያሉትን ነገሮች ማወቅ ትችላለህ፣ ወይም በአጠገብህ የሚገኘውን ነገር በደንብ መረዳት ከቻልክ በሩቅ ያለውን መረዳት ትችላለህ የሚል ሀሳብ አገኘው። ይሄ ለእኔ በጣም ትልቅ መሰረት ያስቀመጠልኝ ሀሳብ ነው። ስለዚህ እዚህ ጋ ያለውን ነገር በደንብ ከገባኝ፣ እዚህ ጋ ያሉት ነገሮች ከገቡኝ፣ እዛ ጋ ያለው ነገር ይገባኛል። ምክንያቱም ሁሉ ነገር አንደኛው ከአንደኛው ጋር አምሳል ነው ነው በኋላ ላይ አሁን ለደረስኩበት የጥበብ ዘርፍ ትልቅ ሚና ተጫውቶልኛል ይሄ ክፍልና አምሳል አለው ነው እና ይሄ ዓለም ስርዓት አለው። ስለዚህ በስርዓት የተዋቀረ ነው፣ ዝም ብሎ የተዘበራረቀ አይደለም። ያ ስርዓት ደግሞ እንዴት ነው የተገነባው ሲባል በአምሳል ነው የተገነባው። እዚህ ጋር የምናገኘው ላይ አለ፣ ላይ የምናገኘው ላይ አለ እንደማለት አይነት ሀሳብ አለበት። ይሄ ለእኔ ትልቅ ሀሳቤ ነው። ለምሳሌ እንደው እናንተ እንድታገኙት ሀሳቡን ለማንሳት አሁን ላይ ባለው ውስጥ ብንመለከት እንስሳቶቹንም ወይም ሰዎችን ምናምን ብንመለከት ሁለት ጆሮ አላቸው፣ ሁለት አይን አላቸው፣ እንደዚህ ምናምን ምናምን እናገኛለን። ስለዚህ ከዛሬ 700 ዓመታትም የነበሩት እንስሳት እንደዚህ ሁለት ጆሮ አላቸው፣ ሁለት አይን አላቸው ምናምን ማለት ነው ማለት ነው። ለውጥ የለውም፣ ተመሳሳይ ነው እዛ ጋር የሚሆነው እንደማለት ነው። ይሄ ከገባን እንደገና ወደዚህ እያጠበብ ነው ደግሞ መተን ደግሞ ወደ ጥበብ ክፍሎች ወደ ሀሳቦችም ስናመጣቸው ይሄው ተመሳሳይ ጉዳይ ነው የሚመጣው ማለት ነው። እዚህ ጋር የምናገኛቸው እዛ ጋር ተመሳሳይ ሁኔታ የሚገኝ ይሆናል። በእርግጥ በዛን ወቅት ላይ በዚህ መንገድ የፈታሁት አይደለም። እንደው ለእኔ ግን ምንድን ነው አንድ መንገድ ግን ቀደደልኝ እና አንድ መንገድ ከፈተልኝ እና ይሄንን እንደ አንድ ያስኩት በኋላ ከትንሽ ቀናት በኋላ ላይ ወደዚህ ወደ ገርጂ አካባቢ ላይ አንድ የማስጠናት ልጅ ነበረች እና እሷን ለማስጠናት ወደዛ ሄድ ነበር እና በግሬብ መንገድ ላይ እየተጓዝኩ ያኔ አንበሳ ግራሽ ጀርባ ሜዳ ነው ያን ሜዳ እያቋረጥኩ እያለሁ አሁን ያነሳሁላችሁን ሀሳብ ዝርዝር ጉዳዮቹን አገኘኋቸው። ያው ሀሳቦቹ የሚነሱት እነዚህ በአቅጣጫ ውስጥ ያሉ ናቸው። በእርግጥ አሁን ወደዛ ከገባው ሰፊ ስለሚሆንባችሁ ብዬ ነው እና በአቅጣጫዎች ውስጥ የሚቀመጥ ነገር ነው እና በሆነ አቅጣጫ የምናገኘው በሌላ አቅጣጫ ላይ እንዴት እንደሚገኝ ምናምን ብቻ ዝርዝር ሀሳቦችን እዛ አካባቢ ላይ አገኘሁበት እና ከዛ በቃ በጣም ጥሩ ብዬ በቃ የራሴን ሀሳብ ወይንም እነዚህን የጠፉትን ሀሳቦች ፍለጋ የማደርገው ጉዞ በዛ በኩል ላይ ዘረጋሁት ማለት ነው። ከዛ በኋላ በጣም በሚገርም ሁኔታ በሳምንት አንድ ወይ ሁለት የሚሆኑ ሀሳቦች መማር ጀመርኩኝ። በውስጤ ማለት ማወቅ ጀመርኩ ማለት አዳዲስ ነገሮችን ማወቅ ጀመርኩ። ስለዚህ ጠይቃለው፣ መልስ አገኛለው። የሆኑ ሀሳቦች እንግዲህ ያው በመንገድ ላይ ስጓዝ ነው ማቃቸው፣ ወይ የሆነ ቦታ ቁጭ ብዬ ነው ማቃቸው። እንደዛ ላለው አነሳለው፣ የሆኑ ሀሳቦች አገኛለው። እያደራጀኋቸው መጡ እና እለት እለት ይጨምራሉ። ከአንደኛው ላይ አንደኛው ይጨምራል። አሁን እንዳልኳችሁ የቅርቡን ካወቅ የሩቁን ታውቃለህ የሚለው ላይ እንደገና ሌላ የሚጨምር ነገር አለው። አምሳል የምለው ይመጣል። ከዛ ሲጨምር አቅጣጫ የምንለው ይመጣል። ከዛ ግዝፈት የምንለው ሀሳብ ይመጣል። እንደዚህ እያለ ይቀጥላል ማለት ነው።
ስለዚህ አግስፈት አቅጣጫ አምሳል ማደሪያ የሚባል ነገር አለ ማደሪያ የሚብሉት ሐሳብ አለ እነዚህ ያለ ብቻ ቀደም ተከተሉን እየተጠበቀ እየሰፋ መምጣት ጀመረ እንደው በ ሳምንት ውስጥ እንደ ሁለት አንድ ጊዜ አንዴ አንድ ምናምን አቃለው ግን አልጽፋቸው ዝም ብዬ ይዛቸዋለሁ ያው አይጠፉም አሁንም ድረስ አይጠፉብኝም በርግጥ ግን ብቻ ያወቀዋቸው ያውቀና እኔ በቃ አገኘሁት መንገዱን አልኩኝ ይሄ ገራቀውን ታቀርባለህ ቢባለው ክፍልን ወይም ያንን መንገድ ያንን ሐሳብ እንዳገኘሁት እርግጠኛ ሆንኩ በቃ በራሴ መተማመን ስሜቴም ጨመረ እንደገና እነኛን ደሞ ያወቀዋቸውን ሐሳቦች እዛው ትምህርት ቤት አካባቢ ሄድና አሉ ልጆች እንደዚህ ትንሽ ወጣ ያለ ሐሳብ ያላቸው ልጆች አሉ ከነሱ ጋራ አብረን እንጫወታለን ሳወራልቸው እኔ ማነሳቸው ሐሳቦች ትንሽ ወጣ ይላሉ እና ከፍም ይሉባቸው አልመሰለኝ በጣም ነው ደስ የሚላቸው በደም ይሰሙኛል አንዳንዴ በቃ እንደ ትንሽ እንደ አይምሬም እንትን የተዛባም ይመስላቸው አልመሰለኝ ለየት ያለ ሳቢዎችንም ፍልስፍናዎችንም ጭምር አመጣለሁ አንዳንድ እንደዚህ ሲሆን ዲያ አይደለም እና ብዬ ማነሳቸው ጉዳዮች አሉ በዛ ምክንያት ደስ ይላቸዋል ከሁሉ ግን ማረሰው አንድ ሰው ነበር እዛው ከኔ ጋር አብሮ የሚማርሰው ነው እንግዲህ ተከታታይ ትምርቴ ማታ ተከታታይ ስለሆነ ምን ማረው ትልልቅም ሰዎች አሉ ስራ ኖሯቸው እዛኛ ጋር የሚሰሩ የሚማሩ ማለት አብረውን እየተማሩ ያሉ አንዳንዶቹ ዲፕሎማ ነበራቸው በኋላ ዲግሪ ለማድረግ ከኛ ጋር የሚማሩ አሉ እና ከነዛ ውስጥ አንድ ትልቅ ልጅ ሰው ነበር አንድ እና እሱ አንድ ነገር አነሳ ምንድነው ጤነት እነዚህ ያሉትን ሐሳቦች ግን ወደ ሊገለገልባቸው ከቻለና እነዚህን ሐሳቦች ግስፈት ከሰጣቸው በጣም ትልቅ ነገር ላይ ነው የሚደርሰው አይነት ሐሳብ አነሳ እሱ ገብቶታል የቱ ላይ የቆምኩኝ ምንድነው በሐሳብ ዘርፌ ላይ የት ጋር ቆሜ እንደምናገር ገብቶታል ቤትኛው ገጽ ነው አንድን ሐሳብ መመለከተው አስተማሪዎቹ ምናምን ሁሉም በጣም ይቀርቡኛል ዛካቢ ላይ ነበረኝ ነገር ጥሩ ነው እና ብዙዎቹ ተስፋ ያደረጉት ምንድነው እዛው ትምርቱ ላይ አንከር እንድልበትና በኋላም ላይ ያው ወደ ማስተርሱም ወደ ፒኤችዲውም ምናምን እንድሄድ ነው የሚፈልጉ እኔ ደግሞ የዛ ፍላጎት የለኝም እና አንድ ቀን እዛው ትምርቱ ቤት ውስጥ ሶሺዮሎጂ አስተማሪያችን ነበረ እሱ መጥቶ ሲዛክ ትምርት እየተማረን ባለንበት ሰዓት ላይ አንድ ሐሳብ ተነሳና በዚሁ አሁን ጤነት እንደው ጠንከር ብለህ ብትዙ ብትቀጥል ብዙ መሄድ ትችላለ አይነት ሐሳቦች እናምን አመጡ ብቻ እዛው እንደው ይይቶነና ስንነጋገር ከዛ ነው አንድ ነገር አነሳውላቸው ምን አልኳቸው በዚህ እናንተ በመታሰምሩት መንገድ ላይ ማለት ዲግሪውን ማስተርስ ከዛ ማስተርስ ፒኤችዲ ምናምን ይያሉ በኋላ ላይ ያው ዩኒቨርሲቲ አስተማሪ መሆን ወይ የሆነ በኢትዮጵያ ውስጥ የሆነ ቦታ የስነ ጽሑፍ ምናምን ብቻ መሆን ብቻ ሌላም ልሁን ብቻ ግን መሆን መንገድ አለ ልክ ነው እናንተ ብላችኋል በዚህ መንገድ እናንተ ሄዱበት አልኳቸው እናንተ ሄዱ በዚህ መንገድ ብዙ ሰው ይሄደ ስለሆነ እናንተ ሄዱ እኔ በዚህ መንገድ ላይ ሳይሆን እናንተ ባልሄዳችሁበት መንገድ በሌላ አቅጣጫ ላይ መሄድ ፈልጋለሁ ይሄ ደግሞ አደጋ አለው ምናልባት ባይሳካ ትልቅ ዋጋ ያስከፍላልክ ነው ግን ያንን ዋጋ ለመክፈል ዝግጁ ነኝ እኔ በሌላ አቅጣጫ ላይ ሄዳለሁ እናንተ በምትሄዱበት መንገድ አልሄድም በትምርቱ መንገድ አልሄድም ሚል አይነት አቋም ያክዛ ክፍል ውስጥ ያው እንግዲህ እንዳልኳችሁ ትንሽ ነካ ያረጋል ምናምን ይሉኛል መስለኛል እኔ እንግዲህ ሙሉ ጤነኛ ነኝ ብዙ በዚህ በኩል ላይ ብዙ ችግር የለብኝም ግን ያው በባል ከማነሳቸው ሐሳቦች አንጻር ነው እሱ የሚመለከቱት እንዴት ይሄንን እድል እንደገላል ነገር ይቆጠዋል ብለው ነው መሰለኝ ብቻ በዛ በኩል ላይ የነበረኝ ሂደት ይህንን የሚመስሉ ነበሩ በትምህርት ቤቶቹ አካባቢ ላይ የነበረኝ ነገር በዛ በኩል ያለውን ትቼ እኔ ወደ ራሴ መጣሁ ትምህርቶቹ ተጀመሩ በኋላ በዚህም በኮንስትራክሽን ላይ ያሉት ገንዘቡን ምናምን የሚሰጡኝም ወደ መጨረሻዎቹ አካባቢ ወደ አራተኛው አመት መጨረሻ አካባቢ አራት አመት ድረስ ነው ከነሱ ጋር የቆየሁት ለሁለቱን አመታት እንደገና በሌላ መንገድ ነው የመጣሁት እሱን ያው ተርክላቸዋለሁ በሱ በኩል ያለውን እነዛ በአራት አመታት ቆይታችን ውስጥ ወደ መጨረሻዎቹ አካባቢ ያው እነሱ ወዳሉበት የሃይማኖት መስመሮች ውስጥ እንድመጣ ፈለጉ መቼስ እንደው አይተም ሲያረጉኝ ጊዜ እንደው በኋላ ላይ እንደው ለታጩ ይመስለኝ ለሆኑ ጉዳዮች እንደው ጥሩ ተናጋሪም ነው ጥሩ ማግባባትም ይችላል አሉኝ መሰለኝ አላቀም እንግዲህ ዝርዝር እነሱ ጋር ያለው ግን እንደው በቻሉና እዛ ላይ ጫና ላይ ያደረጉብኝ ይፈልጉ ያው ወደዛ ወደ መስመሩና እቺ ባይብል ስተዲ ምናምን እናና አጥና እንደዚህ ጸሎት አድርግ ምናምን ብቻ የምትል አይነት ገንዘቡን ለመውሰድ ቅድመ እንትኖች ማስቀመጥ ጀመሩ እኔ ደግሞ የሃይማኖት ጉዳይ አይደለም እኔ ጋር ያለው በመሰረታዊ ደረጃ ላይ በኋላ ታሪኬን ሳጫውታችሁ በደንብ ሊገባችሁ ይችላል እኔ የሃይማኖት ጉዳይ አይደለም እኔ ጋር ያለው
ስለዚህ እኔ ከዚህኛው ሃይማኖት ወደዛኛው ሃይማኖት ከዛኛው ወደዚህኛው የሚሉ ጉዳዮች እኔ ብዙም እንትኑ የለኝም ክላቱም እኔ ጉዳይ ዛጋ አይደለም ያለው አይምሬም እንት ሐሳብም ያለው ዛጋ አይደለም ያለው ቀደም ብዬም ባለፈው እንዳነሳውላችሁ ይሄ መንገድ ሁሉም መንገድ በስተመጨረሻ ወስዶ የሚያስቀምጥበት ቦታ አለ ለምሳሌ በሃይማኖት ምርቶች ላይ አጥብቆ የሚከተል ያንን መንገድ የሚከተል ሰው በሃይማኖት ተቋማት ውስጥ የሚኖረው ቦታ አለ ያ ትምርት ወይም ያ ውቀት ወይም ያ ሐሳብ ወስዶ የሆነ ቦታ ያስቀምጣዋል በዛ ዘር ላይ ማለት ነው ለምሳሌ በፖለቲካው ምድር ሰው በዛ ውስጥ ወስዶ ያንን ከወረዳውም በቀበሌውም ጀምሮ በፖለቲካው ውስጥ ተሳትፎ የሚያደርግ ሰው በኋላ ላይ ያ ውቀቱ ያ ጥበቡ ወስዶ የሆነ የሚያስቀምጣው ቦታ አለ በትምርትም በኩል ላይ ያለው ደግሞ በዛ በኩል ተብ እንዳልኳችሁ ማስተርሱንም ፒኤችዲውን ምናም ቢወስዶ ያ ደግሞ ወስዶ የሚያስቀምጣው ክፍል አለ እኔ እነዚህ ውስጥ ሁሉም ውስጥ የለሁበት ሁሉም መስመር ውስጥ በዛ ውስጥ ባለው ውስጥ አይደለም በመንግስታዊ ክፍል ሀገረ መንግስት ውስጥም በመንግስታዊ ክፍል ላይ ቦታ እንዲኖረኝ ፍላጎት የለኝም በሃይማኖት ክፍሉም ላይ ፍላጎት የለኝም በዚህኛውም ደግሞ በመደበኛው የትምርት መስመር ውስጥ በአካዳሚ ውስጥም ደግሞ እንደዛው ብዙም የለኝም ለምን ያው የተነሳውበትን ብዙዎቻችሁ ያጫወትኳችሁ ስለመጣ ያ በደንብ ቢገባችሁ ይመስለኛል ስለዚህ እነሱ ያነሱት ሐሳብ ለኔ በጣም የሚመጣ አይደለም ያነሰ ነው ሁለተኛ ደግሞ ቃል ኪዳንም አለኝ ከዚህ መስመር ደግሞ አልወጣም ከዛ ወጥቼ ወደ ሌላ መንገድ አልመጣም ምን ለመሆን ነው ወደዛ መገባው ነው ጥያቄው የሚነሳው ነገርና አይ በዛ ውስጥ ያው ህይወትም ይለወጣል ወይም ደግሞ በዛ በኩል ላይ ያለው ነገር ያግዛሃል ይረዳሃል ምናምን እኔ ብዙም የሚገባኝ አይደለም ምክንያቱም አንዴ በሆነ አቅጣጫ ላይ ራሴን ያመጣው ስለሆነ ከነሱ ጋራ መግባባት አልቻልንም አልገባቸውም ግን እኔ ያው ያልገባሁት የሃይማኖት ጉዳይ ይዞኝ አይደለም ወይም ያለሁበት ሃይማኖት አንድ ጋራ ያወዳደርኩ ወይም የሃይማኖት አለቅም ለቃለው በሚለው ውስጥ የገባው አይደለም ስለዚህ በዛ ምክንያት በነሱ በኩል አለመግባባቱ ተፈጠረ እነሱም ግራ ገባቸው ያው ግር የሚል ባህሪ አለኝ እንደው አንድ ጊዜ የገጠመኝን ላጫውታችሁ እንደው ሲሄኛው ክፍል ለእናንተ ጥሩ ምሳሌ የሚሰጣችሁ ይመስለኛል ምን አይነት መግባባት እንደነበረን እና ገንዘብ እንዲሰጠኝ ያው ያንን 100 ብር በወር መወስዶናል እሱ ለመውሰድ ሲሄድ አንድ ወር ነው ምናምን አክል የለኝም ይላል አቆየኝና እንደ ወር ከ15 ቀን ነው ከ20 ቀን ደረሰ ብቻ ወደ ሁለተኛ ወር ሊመጣ አካባቢ ተጠጋና እኔም በየጊዜ ሄዳለሁ እሱ ጋርና ብሩ እንዲሰጠኝና ብሮ በየአግባቡ በጊዜ ቶሎ ይሰጠኝ ነበር በኋላ ላይ ማግዘብ ብዬ ጀመረና በኋላ ብር የለም ምናምን አለኝና እናንሸኝ አሉኝና እኔ ከኋላ ተቀምጫለሁ መኪናው ውስጥ እነሱ ከጓደኛው ጋር ናቸው ያሉት ኮንትራክተሩና ሌላ ደግሞ ኤሌክትሪካል ኢንጂነር ደግሞ አለ እሱ ጋር አብረው ቁጭ ብለዋል እንደውም ትል ብዙ ግፊት የሚያደርገው ይሄኛው ነው ኤሌክትሪካል ኢንጂነሩ ነው ያኛው እንኳን የኔ ነገር ገብቶታል የሆነ ነገር መሰለኝና ብዙም አይጫነኝ ያኛው ኤሌክትሪካል ኢንጂነሩ ግን አይ ይሄ ልጅ መስመር ውስጥ መግባት አለበት የሚል አቋም በጣም ያራምዳል ስለዚህ መንገድ ላይ እየሄድን ይያለን ገንዘብ ጠፍቷል ባክና በጣም የተቸገረን ነው ምናምንናና አጥበቀህ ጸልይ ገንዘብ እንድናገኝ ምናምን አለኝ ከዛ እኔ ደግሞ ኳላ ነው ቁጭ አልኩትና ለምን ነው መጸልየው አልኩት ብለው እንዴ እግዚአብሔር አንኳኩ ይከፈትላችኋል ብሎ ይለም ወይና ጸልይ ገንዘብ እንድናገኝና እንድንሰጥህ አይነት ነገር አለኝ እንዴ እግዚአብሔር እኔ ገንዘብ እንደሌለኝ አቅም እንዴ ለምን ነው የምጠይቀው መልሽ አልኩት የሚያቀው ነገር እንዴት ጠይቀዋል አልኩት ከዛ ግራ ገባቸው አይ መጠየቅኮ ያስፈልጋልኮ ምን እንዴ ለምን ጠይቀዋል እኔ ወደናንተ መመጣውኮ ገንዘብ ፈልጌ እንደሆነ ተቸግሬ እንደሆነ ያቀ የለም ወይ እና ገንዘብ ፈልጌ ተቸግሬ ነው የመጣውትኮ ወደዚህ የመጣውት ይሄንን ያቀ የለም ወይ ስለዚህ ይሄንን የሚያቀው ሆነ ምኑን ነው የምጠይቀው ያው መጠየቅ መጸለይኮ መጠየቄ ነውኮ ስለዚህ ያቀ የለም ወይ የሚያቀው ነገር ምንድነው መልሽ የምጠይቀው ነገር ምናምን ከዛ ምንም አላሉኝም እንደው ዝም አሉኝ ነገር አላማራቸው መሰለኝ ዝም አሉኝና ብቻ የሆነ ቦታ ወረዱኝ በኋላ ሰጡኝ መሰለኝ እንደዚህ ብቻ እንደዚህ ያለ እዛ አካባቢ ላይ ብዙም መግባባት አልቻልንም እና እኔም ግዴለኝም ያው ጫናም እናድርግብ አንሰጥህም ቢሉኝም ያው መጨረሻ ላይ እንዝጋብህም ቢሉኝ እኔ ግዴለኝም ያው ቢቀርም ትምርቱም ቢቀር ምንም ቢቀር እኔ ግዴለኝም በዛ በኩል ላይ ያለውን ሐሳብ ዋናው የመጣውበት ሐሳብ ወደፊት መሄዱ ነው እንግዲህ በአጠቃላይ ሲታሰብ ብዙ ሰዎች ይሄንን ክፍል ሳጫውታቸው ወይም ይሄንን ክፍሎች ሲሰሙ ትንሽ ግር ሊላቸው ይችላል ለምንድን ነው እንደዚህ አይነት ሐሳቦች በአንተ ውስጥ ሊመጡ የቻሉት በሆነ መንገዶች ላይ አንዳንዴም እኮ የተሻለ ነገር ታገኝበታል በዛ ብትሄድ ያልከውንም ሐሳብ የበለጠ
ያጠናክርልህ ይሆናል ምናምን ሊሉኝ ይችላሉ። አው ሊሆን ይችላል ግን ለኔ ግን የመጣሁበት መንገድ እንዳልኩት የሆነ ቦታ ወስዶ ያስቀምጠኛል የሚል ትልቅ መሰረታዊ ሐሳብ አለ። ዛሬ ላይ በርግጠኝነት መናገር የምችለው አንድ ትልቅ ጉዳይ አለ። እሱም ማንንም ዛሬ ደረስኩበትን ቦታ የትኛውም መስመር ትቻቸው የመጣሁት ማለት ነው። ስካውን ድረስ ትቻቸው አልፈልግም ብዬ ተውኳቸው። ወደፊትም ማጫውታቸው ብዙ ትቻቸው የመጣዎቹ መንገዶች ዛሬ ያገኘሁትን ሊሰጡኝም እዚህ ያለኝም ቦታ ላይም ሊያደርሱኝም አይችሉም። በርግጠኝነት ይሄን መናገር እችላለሁ። ስለዚህ የመጣሁበት መንገድ በጣም የተሻለ ነው የሚል ነው በኔ ውስጥ ያለው ነገር እና ይሄን ነው እንግዲህ በዚህ ክፍል ላይ ማጫውታችሁ። ምናልባት እንግዲህ አንዳንድ ሐሳቦቼ ከእናንተ ከህይወት ልምዶቻችሁ ጋር አመጋናዝባችሁ ትክክል አይደለም ልትሉኝ ትችላላችሁ። ግን አሁን ዋናው ጉዳይ ትክክል አይደለም ነው። ያው የመጣሁበት የህይወት ልምዶች ምንድናቸው የሚለው ለእናንተ ማሳየት ነው ዋናው አላማ። እኔም ሳልደብቅ ስለሆነ ማውራችሁ ነው እንግዲህ መሸፋፈን አልፈለኩም። ግልጽ ነገር ነው የፈለኩት። ጤንነት ማን ነው? እንዴት ነው እዚህ እነዚህን አይነት ሐሳቦች ላይ እንደደረሰ ለሚለው ጥያቄ መልስ ይሰጣሉ። ለአሁኑ ትውልድ መልስ ባይሰጡም ለቀጣዩ ትውልድ ግን መልስ ይሰጣሉ የሚለው ትልቅ መሰረታዊ ሐሳብ ይዤ ነው ይህንን እያጫወትኳቸው ያለው። ተመልሼ በቀጣይ ክፍል ላይ እንደገና እመጣለሁ። ለአሁኑ አመሰግናለሁ።